እንደ አውሮፓውያን አቆጣጠር በ2009 የፖለቲካ ስብሰባ በማድረግ የተጀመረው ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካን ያቀፈው ብሪክስ። ብሪክስ የሚለው መጠሪያ የነዚህን ሀገራት ስም የመጀመሪያ ፊደል በመጠቀም የተፈጠረ ሲሆን የጎልድማን ሳክስ የመጣኔ ሀብት ባለሙያው ጂም ኦኔል ናቸው ቃሉን ያስተዋወቁት። መጀመሪያ ላይ አፍሪካዊቷ ደቡብ አፍሪካ የስብስቡ አባል ሀገር አልነበረችም። ሆኖም በወቅቱ ስያሜው አንዳንዴ ብሪክ አንዳንዴም ብሪክስ እየተባለ ይጠራ ነበር። በስተመጨረሻ የምትገኘው ኤስ ፊደል የአባል ሀገራቱን ብዛት ለማመልከት የገባች ነበረች። በዚህም ሳቢያ በመጀመሪያው የሀገራቱ ስብስብ ከአፍሪካ የሚሳተፍ አባል ሀገር አልነበረም። በቀጣዩ ስብሰባ ላይ ግን ደቡብ አፍሪካ ተጨምራ ብሪክስ የሚባለውን ስም ሙሉ አደረገችው። ብሪክስ በዋናነት የተመሰረተው እንደ አይኤምኤፍ እና እንደ ዓለም ባንክ ያሉ ዓለም አቀፍ የገንዘብ ተቋማትን አሰራር የማሻሻያ መንገዶችን ለመፈለግ እንዲሁም ለታዳጊ ሀገራት ምጣኔ ሀብት ድምፅና ውክልናን ለመፍጠር ነው። በተወሰኑ ሀያላን ሀገራት የሚዘወርና የዓለም ስርዓትን ፍትሐዊነት ለማስጠበቅ ኢኮኖሚያዊ ትብብሮች ላይ ትኩረቱን አድርጎ የተመሰረተው ብሪክስ አዳዲስ የአባልነት ጥያቄዎችን በየዓመቱ ያስተናግዳል። የዓለም ሀገራት እየተለዋወጠ ባለው የዓለም ሁኔታና ከዓለም አሰላለፍ አንጻር ብሔራዊ ጥቅሞችን ለማረጋገጥ በሚረዱ ዓለም አቀፍ ተቋሞች አባል መሆን ያለውን ጠቀሜታ በመረዳት የአባልነት ጥያቄ በተለያዩ ጊዜያት ያቀርባሉ። በፈረንጆቹ 2024 መጀመሪያ ላይ ኢትዮጵያ፣ አረብ ኤምሬትስ፣ ሳውዲ አረቢያ፣ አርጀንቲና፣ ግብጽና ኢራንን በአባልነት ከተቀበለ በኋላ ከ30 በላይ ሀገራት ብሪክስን ለመቀላቀል ፍላጎት እንዳላቸው አሳውቀዋል። ቱርክ፣ ባህሬን፣ ቤላሩስ፣ ኩባ፣ ፓኪስታን፣ ሴኔጋልና ቬንዙዌላ ከእነዚህ ሀገራት ውስጥ ተጠቃሽ ናቸው። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ቃል አቀባይ ጁሊ ኮዛክ ቱርክ ቡድኑን ለመቀላቀል ስለወጠነችው እቅድ ለቀረበላቸው ጥያቄ በሰጡት መግለጫ የብሪክስ መስፋፋት በዓለም አቀፍ ደረጃ ጠቃሚ ሊሆን ስለሚችል ሊበረታታ ይገባል ብለዋል። ቱርክ በመስከረም መጀመሪያ ላይ የብሪክስ አባል ለመሆን በይፋ ያመለከተች የመጨረሻው ሀገር ነች። የሩሲያው ፕሬዝዳንት ቭላድሚር ፑቲን በመስከረም 12/2024 በሴንት ፒተርስበርግ ሩሲያ በተካሄደው 14ኛው የብሪክስ ተወካዮች ስብሰባ ላይ አዲስ የብሪክስ መስፋፋት ሊኖር እንደሚችል አስታውቀዋል። ፑቲን እስከ 34 የሚደርሱ ሀገራት የብሪክስ አባል ሀገር የመሆን ፍላጎት እንዳላቸው ገልጸው ስለ አጋርነታቸው ቀጣይነት ያለው ውይይት እንደሚካሄድም ተናግረዋል። የብሪክስ አባል ለመሆን በበርካታ ሀገራት ዘንድ እየጨመረ ያለውን ፍላጎት ችላ ማለት አንችልም ያሉት ፑቲን አሁን ላይ በተለይም 34 ሀገራት በአንድም ሆነ በሌላ መልኩ ወደ ቡድኑ የመቀላቀል ፍላጎት እንዳላቸው ገልጸውልናል ብለዋል። በሁሉም የብሪክስ አባል ሀገራት መካከል አዲስ ስለሚቀላቀሉ አጋር ሀገራት በተመለከተ ንቁ ውይይት መጀመሩንም ፑቲን አመላክተዋል። የብሪክስ አባል ሀገራት በአሁኑ ጊዜ ወደ 3.6 ቢሊዮን ሰዎች ማለትም ከአጠቃላይ የዓለም ሕዝብ 45 በመቶውን አቅፈው የያዙ ሲሆን እነዚህ ሀገራት ከዓለም አጠቃላይ የሀገር ውስጥ ምርት 28 በመቶውን ይይዛሉ። የሀገራቱ የምጣኔ ሀብት እድገታቸው በየጊዜው እየጨመረ በዓለም የንግድ ልውውጥ ላይ ተጽዕኖ እያደገ ነው። በሰኔ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ብሪክስ አዲስ የአባልነት ማመልከቻዎችን ለጊዜው ለማገድና በፈረንጆቹ 2024 የተቀላቀሉትን ሀገራት ማዋሃድ ላይ እንዲያተኩር ድምፅ መሰጠቱን ማስታወቃቸው ይታወሳል። ላቭሮቭ አክለውም የአጋር ሀገራት አዲስ ምድብ ወደ ሙሉ አባልነት እንዲሸጋገሩ መወጣጫ ድንጋይ እንደሚሆን ተናግረው ነበር። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ቃል አቀባይ ጁሊ ኮዛክ አይኤምኤፍ በብሪክስ ውስጥ ማንኛውንም አደጋ አይቷል ወይ ተብለው ለተጠየቁት ጥያቄ እንዲህ ሲሉ ምላሽ ሰጥተዋል። የእኛ አመለካከት በተለይም በተሳታፊ ሀገራት መካከል የንግድና የኢንቨስትመንት ወጪዎችን ለመቀነስ የታለመ ከሆነ የተሻሻለና ዓለም አቀፍ ትብብርን ማስፋትና በቡድን ሀገራት መካከል ያለውን የንግድና የኢንቨስትመንት ትስስርን ማጠናከር እንዲሁም ማበረታታት አለብን ብለን እናምናለን ሲሉ መልሰዋል። አክለውም እንዲህ አይነት ተነሳሽነቶችን ለመቀላቀል መወሰን የእያንዳንዱ ሀገር ሉዓላዊ ውሳኔ ነው ሲሉ ተናግረዋል። አንካራ ከዚህ ቀደም ከመረጠችው ሀገር ወይም ዓለም አቀፍ ድርጅት ጋር ግንኙነት የመመስረት መብት እንዳላት አስረግጣ በመግለጽ ከብሪክስ ወይም ከሻንጋይ የትብብር ድርጅት ጋር ያላት ግንኙነት ኔቶን ጨምሮ ከሌሎች ተቋማት ጋር ያላትን ግንኙነት ውስጥ ጣልቃ እንደማይገባ ገልጻለች። ብሪክስን እንደሌላ መዋቅር አማራጭ አድርገን አንቆጥረውም። እነዚህን ሁሉ አወቃቀሮችና ትብብሮች እንደተለያዩ ተግባራት አድርገን እንመለከተዋለን ሲሉ የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶሃን መናገራቸው ይታወሳል። ኤርዶሃን አክለውም አንካራ አካል ለሆነችባቸው ድርጅቶች ሁሉ ታማኝ ሀገር ለመሆን ትፈልጋለች ሲሉ ሀገሪቷ የብሪክስ አባል ሀገር ለመሆን ያላትን ቁርጠኝነት አሳይተዋል። የኔቶ አባል ሀገር እንደመሆናችን በብሪክስ፣ በሻንጋይ የትብብር ድርጅት፣ በአውሮፓ ህብረት ወይም በቱርክ መንግስታት ድርጅት ውስጥ ካሉ ሀገሮች ጋር ትስስር መፍጠርን እንደ ችግር አንመለከተውምም ብለዋል። እነዚህ ግንኙነቶች ለዓለም ሰላም አስተዋጽኦ ያደርጋሉ ብለን
ብለን እናምናለን ሲሉም አጽኖ ሰጥተው ተናግረዋል። ኤርዶሃን በጥቅምት መገባደጃ በሩሲያ በካዛን በሚካሄደው የብሪክስ ስብሰባ ላይ የቱርክ አባልነት ሊታሰብበት ይችላል። ኤርዶሃን በስብሰባው እንዲታደሙ ተጋብዘዋል ሲል ብሉምበርግ በመስከረም መግቢያ ላይ መዘገቡ የሚታወስ ነው። በዚህ ወር መጀመሪያ ላይ የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም ሀገራቸው በስብሰባው ላይ እንደምትገኝ ገልጸው ውሳኔውን በጉጉት የጠበቀች መሆኑን አጽኖ ሰጥተው ነበር። ሩሲያ ከጥቅምት 22 እስከ 24 2024 በካዛን የብሪክስ ጉባኤ እንደምታካሂድ መረጃዎች ያመለክታሉ።